نافكشيني ناي نافكشيني ناي نافكشيني يني على من نافكشيني ناي نافكشيني ناي نافكشيني بهلمي مبوني بأصحابي تعيشي أجري نافكشي سمايوم تقورا دامنا وتقوطا وجفا وجفا وشنفر ومتا زناب ومزنبا وانزم دفرسا تزالني حقري خودي تلاوسا خودي تلاوسا يا مالك قاطنس بلاو دروتو شتاوي نافقال كاغر بيت سيوتو انكوان جماو كرتو موكتو فريدا انكو جاوا يكيني ينات بيت زنقاداو ينات بيت زنقاداو Enda sabes, enda lepes, machona lenyene. Eskema les deres, eskema ish baile, waguchya lehune. Dana huni, dana huni, dana. Sala. ቢዝ የሆነው ድምጽ በጣም ነው ደስ የሚለው በተለይ መዝጊያ መዝጊያዎቹ ላይ ያሉት ሎሮች በጣም ሙሉ ድምጽ ነውና ያምራል ቆንጆ ነው ወደ ላይ ስትወጣም ቆንጆ ነው የዚህን ያህል የሚከፋም ነገር አይደለም ግን ምንድነው አንዳንድ ካርቮቹን በደንብ አልተረዳቸውም አንዳንድ በተለይ አዝማቹ ላይ ያሉትን ቅላጼዎች በደንብ አልተሰሩም የተፈጠረው ድምጽ እንዳለ ነው ጥሩ ነው ብያለሁ ግን ያንተን ጥረት እዛ ላይ ብዙም አላየውም ዘፈኑን በደንብ በትክክል አጥንተዋል ግን ጆሮህን በደንብ አሰርተው ደሞ አዝማጆቹ ላይ ያሉትን ካርቮች በደንብ ወይ በራስ መንገድ ወይም ደሞ በዋናውም ዘፋኝ ቢሆን ቢሰራ ጥሩ ነበር ትንሽ የሁለተኛው ወደ ላይ ሲወጣ እንደውም ይሻላል ካርቮቹና ቶነህ በጣም ስለሚያምርም በራስ አገላለጽም ስለሰራው እንደ እንከኖቹ በታልፍ ደስ ይለኛል በድምጽ ላይ ልምድ ያለ ተመስላለ ያላረፈ ድምጽ ነው በደንብ እየተሰራበት ያለ ይመስላል እንደተገለጸው ዜማዎቹ ውበቶቹ ናቸው ዜማዎቹ በቀጥታ መሰፈስ ሳይሆን ውስጡ ያሉት ቅላጼዎች በቃ ውበቶቹ አሉ ዜማው ሲመጣ አብሮ በቃ ሰው ጆሮ ላይ ተቀመጠ ነገር ነው ያንን መልሶ ማሰማት በተቻለ መጠን ያስፈልጋል ባንተ ላይ ግን አየሁት ምንድነው በቃ እንደመጣ ተለቀዋለ ጉልበት ስላለ ነው እነዚህ ነገሮች ደሞ እንደ ውድድር ደሞ ሲታዩ ደሞ ያው ከውድድሩ አንዱ ናቸው ስለዚህ እነዚህ ነገሮች መታረም ይኖርባቸዋል ደና ነው በኔ በኩል በጋራ እናያለን እሺ ትንሽ እኔ ደሞ ትንሽ ወርዶብኛል ወርዶብኛል ስልህ ካንተ እስከዛሬ ይዘ ከመጣው አይደለም እስከዛሬ ይዘ ከመጣው እንደውም በጣም ጥሩ ደረጃ ደርሳል እንደ ዙሩ ግን እኔ ይሄን ዙር የሚመጥነው ለማሰብ ይከብደኛል ምክንያቱም ይሄንን ዘፈን ስንት ሰዎች ተጫውተውታል እስከዛሬ ስንሰማቸው እንዴት ነው የሚጫወቱት ከሱም ጋር ማሰብ ይፈልጋል እና ምንም ከለሩ ውስጡ ያለውም ውበቱ አልመጣም ይሄ ኦርናመንት አላርለ ቅላጼው ላይ ያሉት ጌጦች ነሱ ምንም የሉም ጉልበቱ ብቻ ምናምን ብዙ ሰው እዚህ ደረጃ ይደረሰ አንድ ነገርማ ሳይኖር እዚህ ደረጃ አይደርስም ከ
ከዚህ በኋላ ግን እዚህን ያህል ስተት ካለው ይሄን ደረጃ ያልፋል የሚል አይደለም የኔ የግል አስተያየት። የተፈጥሮ ነገር ጥሩ ነው፣ የራስ ነገር አለ። ኮፒ መሆኑን አናበረታታም። ኮፒ አለማድረግ ጥሩ ነው፣ ግን አዝማች ላይ የተሰሩ ዜማዎች በደንብ አልተገለጹም የሚለው ላይ ነው ያለያየን በሐሳብና ተማክረን ምን እንደሚሆን እናያለን። ይህን ያህል ከተከራከርን የሰጠንህን ነገር በእርግጠኝነት እኔ የእውነት አይደል ለዚህ ዙር ላይ ቀይ ነው የምለው። እኔ ቀይ አይገባህም ነው የምለው። ቢጫ ተሰጥቶህ ከሌሎቹ ጋር ያለውን ነገር የአቬሬጅ ውጤትን ከዚህ ፊት የነበረውንም ውጤትን አይተን የሆነ ነገር ቢደረግ ደስ ይለኛል። አሁን ባለ አቀራረብ ለእኔ ቀይ መስጠት በጣም ይከብደኛል። በእኔ ደህና ነው ብዬ ነው ያሳለፍኩት እንጂ ወደ ቢጫው የሚያስኬድ አይደለም። ግን በማዕከል ላይ ገብቼ ምናልባት ከዚህ በፊት የሰራቸውን ነገሮች እና አሁንም የተቀዱትን ነገሮች አይተን ከሌሎቹ ጋር በቢጫው ቦታ ላይ ብትቀመጥና ብናየው ይሻላል። ስለዚህ ሁለታችሁ እንደሱ ካላችሁ የኔ ፍቃድም ባይሆንም ቴክኒክሊ ወደዚህ ነው የሚሄደው ቢጫ ሆኖልና